ምስጢረ ኢትዮጵያ ጥበብና ጽድቅ ይገለጻል የእውነትና የሰላም ዘመን ይመጣል ሰላም ጤና ይስጥልኝ ውድ ኢትዮጵያውያን የዛርስታላ ቤተሰቦች በመላው ዓለም የምትገኙት ወንድሞች በሙሉ በልዑል እግዚአብሔር ስም እንደምን ሰነበታችሁ እንዴት ናችሁ ሁሉ ሰላም ስራ ኑሮ ጤና ባላችሁበት ሁሉ መልካም ነው እግዚአብሔር አምላክ ሁላችን ጋር ይሁን ሀገራችን ኢትዮጵያን ሃይማኖታችን ኦርቶዶክሳዊ ተዋህዶን የአባቶቻችን አምላክ እግዚአብሔር በቸርነቱ ይጠብቅልናል። ውድ የዛርስታላ ቤተሰቦች በመላው ዓለም ሆናችሁ እየተከታተላችሁኝ ያላችሁት ወንድሞች በሙሉ በልዑል እግዚአብሔር ስም ላመሰግናችሁ እወዳለሁ። ለዚህ ዛርስታላ ለተሰኘው ዩቲዩብ ቻናል አዲስ የሆናችሁት ወንድሞች ደግሞ ሰብስክራይብ በማድረግ ቤተሰቡ ነው። ለሌሎች ወንድሞች እንዲዳረስ አጋራችሁ ቪዲዮን ከወደዳችሁት ደግሞ ላይክ አድርጉት። አንድ ላይክ ስታደርጉ ለሌሎች ወዳጆች እንዲዳረስ ዩቲዩብ ሪኮመንድ ያደርጋል ማለት ነው። ዛሬ ምስጢረ ኢትዮጵያ ጥበብና ጽድቅ ይገለጻል የሰላም ጊዜ ይመጣል በሚል ርዕስ መጥቻላችኋለሁ። እስከመጨረሻው አብራችሁን ቆዩ። ስለ ኢትዮጵያ ምስጢር፣ ስለ ጥበብና ስለ ጽድቅ፣ ስለ ሰላማዊ ጊዜ በደንብ የምናወራ ይሆናል፣ የምንነጋገር ይሆናል ማለት ነው። የቅዱስ ጊዮርጊስ የበረከት ስራ አሁንም እንደቀጠለ ነው። ተሳተፉ ተሳተፉ። በሰማዕቱ በቅዱስ ጊዮርጊስ ስም ጠይቃችኋለሁ። ዘንድሮ ጣራው ለብሶ በአንድ ወር ማከናወን ስለሚችሉ ቢያንስ እስከ ግንቦት ሰባት ድረስ በቅዱስ ጊዮርጊስ ነው የምጠይቃችሁ። አሟልተን ሞልቶልን ገንዘቡ ሙሉ ሆኖ እኔ እቃውን አድርሼ ለእናንተ ይኸው ደርሷል ማለት ፈልጋለሁ እና ያንን እንድታዩ በሰማዕቱ በቅዱስ ጊዮርጊስ ስም ነው የምጠይቃችሁ። ከአሁን በፊት በሰሯቸው ቪዲዮ ላይ አድራሻ፣ የባንክ አካውንት፣ ስልክ ቁጥር አስቀምጭላችኋለሁ፣ አናግሩኝ። እዚህም ቪዲዮ ላይ ዲስክሪፕሽን ቦክስ ላይ አድራሻ አስቀምጥላችኋለሁ ማለት ነው። እግዚአብሔር ከሁላችን ጋር ይሁንም። ምስጢረ ኢትዮጵያ እውነት ነው። ዛሬ ስለ ኢትዮጵያ ምስጢርና ምስጢራዊት ስለሆነች ሀገራችን ትንሽ ነገር እነግራችኋለሁ። ብዙውን አምልቼ አስፍቼማ ለመናገር እኔም አንደበትም የለኝ። ኢትዮጵያ ምስጢሯ ተዘርዝሮና ታትቶ ተመርምሮና ተተርጉሞ አያበቃም። ስለዚህ ቅድስተ ሀገር ኢትዮጵያ ሰላማዊት እውነተኛ ሀገር ሁና ጽድቅ ጥበቧ ተገልጾ ልጆቿ ኮርተው ተከብረው ታፍረው የሚኖሩበት ጊዜ ሩቅ አይደለም፣ ቅርብ ነው። ምስጢረ ኢትዮጵያ። ኢትዮጵያ በጣም ግሩማን የሆኑ አራዊቶች መገኛ ሀገር ናት። ኢትዮጵያ በሰንሰለታማ ተራራ የምትታወቅ ሀገር። ኢትዮጵያ ጥንት ዘመን 4000ና 5000 ዓመት ያስቆጠሩ ቅርሶች ያሏት የዚህ የቅርስ ባለቤት የሆነች ሀገር። ኢትዮጵያ አዳም ሱባኤ የገባባት ሀገር። ኢትዮጵያ ሄኖክ የአዳም ሰባተኛ ትውልድ መጽሐፉን በግዕዝ ቋንቋ ጽፎ የተገኘባት ሀገር። ይች ሀገር የመጀመሪያው ቋንቋ ግዕዝ ነው ስንል በምክንያት ነው። ይህስ ምንድነው ምክንያቱ ከተባለ የአዳም ሰባተኛ ትውልድ የሆነው ሄኖክ መጽሐፉን ጽፎ የተገኘው በግዕዝ ቋንቋ ነው። ምክንያቱም ምድር አሃደ ከንፈር፣ መሬት አንድ ቋንቋ አንድ ልሳን ነበራት። ነገር ግን በሰባ ባቢሎን ጊዜ በባቢሎን ሰዎች የባቢሎን ግንብ ሲደረመስ ከመደርመሱ በፊት የእግዚአብሔር ቁጣ መምጣቱን ለማሳየት ቋንቋዎች ሁሉ ተመደበላልቀው ነበረ። ታዲያ ይህ ማለት ደግሞ ከሰባ ጥቃት ወዲህ የሆነ ድርጊት ነው፣ የሰባና የሰባ ሰዶም የባቢሎን ግንብ መደርመስና መጥፋት። ነገር ግን ሄኖክ የሚባለው ትውልድ ደግሞ ከማያ አይህ በፊት የአዳም ሰባተኛ ትውልድ ነው። ምስጢራትን የተመለከተ አሁን ሌላኛውን ዓለም ፕላኔቶችን ሁሉ ከዋክብትን ጨረቃን ሁሉ አሁን ሳይንስ በተለያየ ዘመናዊ መሳሪያ ሲያሳየን እንደነቅ እንጠበብ ይሆናል። ይደንቅና ሊገርመናል በእውነት ብለን እናደንቃለን ሳይንቲስቶች። ነገር ግን የሁሉ ፍልስፍና ሳይኖር ብዙ ፍልስፍናዎች ሁሉ ከመውደማቸው በፊት የነበረው መጽሐፈ ሄኖክ በጽርቅ የተገኘ በብቃት ዓለማቱን ሁሉ የቃኘው የእግዚአብሔር ወዳጅ የሆነው ሄኖክ ኢትዮጵያዊ መጽሐፉን በኢትዮጵያ ምድር አስቀምጦት ዛሬም ቢሆን ሌላኛው ዓለም ሳይንቲስቶችና ዶክተሮች ስለ መጽሐፈ ሄኖክ ዋቢ አድርገው የሚጠቅሱት የኢትዮጵያውን ነው። ነገር ግን ዋናውና እውነተኛው መጽሐፈ ሄኖክ እስካሁን በፈረንጆች እጅ አልገባም፣ በኢትዮጵያውያን እጅ እንጂ። ሌላም ደግሞ ራእየ ሄኖክ የተባለ ከመጽሐፈ ሄኖክ እጅግ የረቀቀ መጽሐፍ ደግሞ አለ። ይህም መጽሐፍ በሀገራችን ይገኛል። እነ መጽሐፈ አርስጣላብ፣ ሌሎችም ስለ ፕላኔቶች፣ ስለ ህዋ፣ ስለ ተለያዩ ዓለማት ግሩማን አራዊት ስላሉበት በመዓዛ ብቻ ህያዋን የሚኖሩበት ዓለም እንዳለ የሚናገር ብዙ ድንቅ መጽሐፍ አለ። እነዚህ ሁሉ መጽሐፍት በሀገራችን በኢትዮጵያ ይገኛሉ። ከነዚህ ከሚታወቁት ደግሞ ሌሎች ጥበባት፣ ፍልስፍናዎች፣ ርቀት፣ ሰው እንዴት ብሎ
بسجا فلسفنا مركك ما ده جندا لبته كان في سوغار سيد تعالى مالت هاي ما نتون سايكد إخزياب هيرن سياس كيم إنديت مت أبا إنديت مسرك جندا لبته يمياتتو يمياستمرو مسحفت بهاجراتشن بيتوبيا لو مستيرا إثيوبيا يلو هاللينو ليلا نيو عالم تادا يهولو سلال يلو يهيتوبيا يبرانا مسحفت بدولار بيورو بباوند بتلاقي جو يعرف جنزوج በመግዛት ይሆዳም የሆነውን ቄስ ሆዳም የሆኑትን ሰዎች በማጣለል ከኢትዮጵያ ሲያግዙን ነውዋል እናም በጀርመን በእንግሊዝ በሆላንድ በስዊድን በአሜሪካ በተለያዩ ሀገራት የኢትዮጵያ መጻሕፍት በሙዚየም ቤት የተቀመጡ አሉ ነገር ግን በጣም ውድ የሆኑና ለምርምር የሚከብዱት በድንጋይ ወረቀት የተጻፉት መጻሕፍት ግን በምድር ቤቱ ግራውንድ ውስጥ ባለው ምስጢራዊ መዝገብ ውስጥ ተቀምጠዋል ታዳ ምስጢረ ኢትዮጵያ ከዚች ሀገር የሄዱት መጻሕፍት ወደዛች ሀገር የሄዱት ወደ ሌላኛው ሀገር የተሰደዱት መጻሕፍት በጥፊ ማጮህ ለሚችሉ መጻሕፍት ሁላ ናቸው ማምላክ ነው ብላችሁ እየቀለድኩ አይደለም ኢትዮጵያውያን አባቶቻችን የጻፏቸው የብራና መጻሕፍት ማንም ነጭ ሳይንቲስት ዶክተር ነኝ እመራመራለሁ በሚልበት ጊዜ መጻሕፎችን ሲነካ በጥፊ ጭው የሚያደርጉ መጻሕፍት ያሏት ሀገር ናት ታዳ የኢትዮጵያ ትንሳኤ ይሆናል ጽርቅና ጥበብ ይገለጻል ሰላማዊ ጊዜ ይመጣል ማለት ሰላማዊ ጊዜ ይመጣል ጽርቅና እውነት ጽድቅና ጥበብ ይገለጻል ማለት ጥበበኛ የሆኑ የጥበበኛ ልጆች ኢትዮጵያውያን አብየሜሌክን የሚመስሉ ስደተኞች በመራቡ ዓለም በአሜሪካ በአውሮፓ በተለያየው የዓለም ክፍል ላይ ሆነው ሀገራቸው የናፈቀቻቸው የሚኖሩ ልጆች ኢትዮጵያ ሰላማዊ ሆና ጥሪ ታደርግላቸዋለች በዚህ ጊዜ ጥሪ በመታደርግላቸው ጊዜ ታዳ እነዚህ ውጭ ያሉት ልጆች እንደ ወንድሞቻቸው እንደ አባቶቻቸው እንደ ቀዳማዊ ሚኒሊክና ዛግዌ ወደ ሀገራቸው ሲመጡ ባዶ እጃቸውን የሚመጡ አይደሉም ከእግዚአብሔር ጋር የሚያገናኙን ቀዳማዊ ሚኒሊክና ዛግዌ ያባታቸውን የአብርሃምን የይስሐቅን አምላክ የቃል ኪዳኑን ታቦት የሙሴን ያባታቸውን የሕግ መጻሕፍት የሌዋውያንን ሥርዓትና መጻሕፍት በሙሉ በመርከባቸው ጽጭ ነው በጉመሎቻቸውና በፈረሶቻቸው አጓጉዘው በካህናቶቻቸው እየዘመሩ ወደ ኢትዮጵያ ገቡ እንጂ ብቻቸውን አልመጡም ዛሬም ከኢትዮጵያ ተገዘው የሄዱ የቃል ኪዳን መጻሕፍት ብዙ የሆኑ የቃል ኪዳናት ታቦታት ገርላት ቅዱሳንም መጻሕፍት በሙሉ ምስጢራዊ የጥበብና የእጽዋት የፍልስፍና መጻሕፍት ሁሉ ወደ ሀገራቹ ኑ በተባለ ጊዜ ሰላማዊ እርግቦች በጣም ቁጥራቸው የማይታወቅ በኢትዮጵያ ሰማይ ተነስተው ሌላኛውን ዓለም ይቃኛሉ። እነዚህ ሰላም የታወጀ ዜናን በሰሙ ጊዜ ኢትዮጵያውያን ታዳ በህዋ ላይ በጠረፍ ላይ በተለያየ የቪሮ ስራ በኢምባሲ በተለያየ ቦታ የሚሰሩ ኢትዮጵያውያን ዝም ብለው አይመጡም ወዳጆቻቸውና የናት ያባቶቻቸውን ገንዘብ ይዘው ወደ ኢትዮጵያ ይመጣሉ። ይሄ ነው ምስጢረ ኢትዮጵያ ማለት። ይህ ጊዜ ከደረሰ ማንንም የስለላና የደነት ተቋም ተቃሃይል ቢኖር እንኳን ከዛ ጊዜ አይደርስም እንጂ ማንንም እነዚህን ኢትዮጵያውያንን ሊያስቆማቸው አይችልም። ታዳ በዛን ጊዜ የተማረው ያልተማረው ደጋጉና ንስሐ የገባው ወደ እግዚአብሔር የተመለሰው ልጅ በደረሰ ጊዜ ኢትዮጵያ ለልጆቿ በሯን ትከፍታለች ማለት ምስጢሯን ታሳያቸዋለች። በኩርብታው በዋሻው በገደሉ የተሰወሩት ገዳማትና አድባራት ይገለጻሉ። በበተውና ሳር የበቀለባቸው ቅዱሳን እኛን ለመባረክ ይመጣሉ ማለት ነው። ይሄ ነው ምስጢረ ኢትዮጵያ። አሁንም ማን ላይ ልንገራችሁ ውድ የዛር ስጣላ ቤተሰቦች ከቪዲዮ ጋር አብሬ ያለሁት እኔ ወንድማችሁ ያዕቆብ ዘልበረድ ይፈጠነኝ። ስለ ሰማዕቱ ስለ ቅዱስ ጊዮርጊስ በእውነቱ የቅዱስ ጊዮርጊስ ቤተክርስቲያን ተጀምሮ ስለቀረ እንዲያ በቃ አሁንም ተራዱላለሁ እየተራዳችሁ ያላችሁት የተራዳችሁትን ቅዱስ ጊዮርጊስ በነፍስ በስጋ ይታደግልኝ ይጠብቅልኝ ይላለሁ በበረከት ሞልቶ በእድሜና በጸጋ አንሮ በምድር በረከቱን ሰጥቶ በሰማይ በመልጃው ገነት መንግስተ ሰማያትን እንድትወርሱ አምላከ ቅዱስ ጊዮርጊስ ፈቃዱ ይሁንልን የቅዱስ ጊዮርጊስ ምልጃና ቃል ኪዳንም ይርዳን ሁላችንም አሁንም ተሳተፉ መጀመሪያ ላይ እንዳልኳችሁ ዲስክሪፕሽን ቦክስ ላይ አስቀምጣለሁ ይንን የምለው ለኔ አንዳች ነገር የሚሆን ነው አይደለም ብዙ በረከትማ ይሆንልኛል ለኔማ ለምን ይሄ ቢሆን ደስ ይለኛል ቅዱስ ጊዮርጊስን በመልጃው ይጎበኛኛል እናንተም ደግሞ ይንን ነገር ብታደርጉ ችግራችሁ ተወግዶ ያጋንንት ሲራ ያሽከላን የጠንቋዮችን የመተተኞችን የሰረኞችን ሁሉ ኃይል ደምስሶ በክብር ከፍ የሚያደርግ ታላቅ ሰማዕት ነውና የሱ ቃል ኪዳንና በረከት ለሁላችን እንዲደርሰን ባካችሁ ስለ ቅዱስ ጊዮርጊስ ስላለው ዲስክሪፕሽን ቦክስ ላይ የባንክ አካውንትና ስልክ ቁጥር አስቀምጥላችኋለሁ ማለት ነው። እዚህ ላይ ስልክ ቁጥር ልንገራችሁ ለማንኛውም 0929465846 በዚህ ስልክ ቁጥር እኔን ታገኙኛላችሁ በዋትስአፕ በቴሌግራም መልእክት አስቀምጡልኝ። ታዳ
مستيرا إثيوبيا سلامو جزي يمت على سركنا تباب يجلس على بميل رسنو زاري يتنقى قرني على نو مالتنو يثيوبيا مستيرنا تنسائي ودفيت يميونو نتنيانا سلامو جزي يميسالكو سوچ عالو ليلا هايمانو تكتا يهونو بيسالكو عيدن كنيم بيثيوبيا بيتا كرسيان قرلات درسانات مسافت بحسب سماني عندو مسافت يميامنو تسوچ هلو يثيوبيا تنسائي اللي ميلا يثيوبيا تنسايس ايكارم يهونال لمن انديت كالاچوم لنجل تسانس وتولد ولد يمي بالو تنويت سيناجر سمون يتبالو نبي ايما انديت ليون يشلال ياله ولت ياله يصف نبر لمن كتباله اهون باهاغراچن ايتوبيا تنساي هونم اندميلوت يزان غيزيوم كرستوس اي ولد يميل نبر ينن يالو ما نو ببيته مقدسو يالو كاهن نبيو سمون نو اغزابير كن بملاكو يفاقس يستكاكل السمام شكل ملاكو تغلصو صافو ينن غيزي ساتا اتموتم اندتوان كالغالي تطابق تطبقوا الله على ينننم على تفصم أمس متو أمس سمون بالغا تكمت بأمس متو نيو أمت يتاچن تولدو يتاچن كرسنا باس سمون نو كفون تنويتم كأرمو ببيت مكرس يتناقرو مالت مبيتاچن تسدج انجري هرورس يفلقو عربلو يتناقرو سو سمون نو مالتنو سمون ملوال انجري باريان بسلام أسنافتو على እናንተ የምትጠራጠሩ ሰዎች ተራት መስሏችሁ ክፋትን ከመናገርና ሌሎችን ከማስቆብለል ሊመለሱ የሚሽቱን ከመታሳድዷቸው ይልቅ እግዚአብሔርን ጠይቁና ንስሐ ገብታችሁ ጊዜውን አሳየን ብትሉ እግዚአብሔር ጊዜን ያሳያችኋል ደግ አምላክ ነው የለመኑትን አይነሳም የረገሩትን አይረሳም በመላው ዓለም ሆናችሁ የምትከታተሉኝ እህት ወንድሞች በሙሉ እግዚአብሔር ያክብርልኝ በእውነቱ መብርሃን በነፍስ በስጋ እየተበቀች የልባችሁን መሻት እየፈጸመች ከተባረከ ዘመን ታድርሳችሁ ቋጥሯችሁን ትፍታላችሁ ምክንያቱም ዘመኑ ክፉ ዘመን ነው ምን አይነት ዘመን ነው ካላችሁኝ በዚያን ጊዜ ይላል ነብይ እግዚአብሔር ዳዊት ባባቸው መልካም ነገርን ይያወሩ በልባቸው ክፉን የሚመክሩ ሰዎች ይመጣሉ በአደባባይ መልካም ነገር ይናገራሉ ልባቸው ግን ክፋትና ተንኮልን ይመክራል ባባቸው ስለ አንድነት ያወራሉ በልባቸው ግን ስለመላየትና ስለመገዳ ሊመካከራሉ ይላል ታዳ ይሄ ዘመን ማለት ይሄ ነው ይሄ ዘመን ስለሆነኛ ነብይ እግዚአብሔር ዳዊት አድነኒ እግዚኦም እኩይ ዘመን ጌታ ወይ እባክህ ከክፉ ዘመን ሰውረኝ ብለን እንጸልይ ክፉ ዘመን ቢኖር እንኳን ለኛ እንዳይገለጽ ማለት ማአቱ በእኛ ላይ እንዳይወርድብን እግዚአብሔር ይረዳናል ይታደገናል ያባቶቻችን አምላክ ታዳ ይሄም ይሆነውኛ በቀናነት በበጎነት ትሁት ሆነን ያለመጠራጠር መልካሙን ይያደረግነ ለቤተ ክርስቲያን አስራት በኩራት እየሰጠን የተራቁትን ያለበስን የተራቡትን ያበላን የተገፉትን ያጽናናነ የታረዙትን ያለበስነ የተጠሙትን ያጠጣነ ይህን የመሰለውን መልካም ነገር ይያደረግነ በፍቅር ካኖርነ አዳም ገብሩ ለዲያብሎስ ሔዋን አመቱ ለዲያብሎስ የተባለውን የዳድብዳቤ ለመደምሰስ በመቤታችን ምልጃና በመቤታችን ላይ አድሮ ተወልዶ ይቅርታ በመቤታችን ላይ አድሮ ተወልዶ እኛን ነጻ አውጥቶናል ምን ብሎ በፍቅር ነው የሰው ልጅ ክርስቶስ ዓለምን ከፈጠረበት ጥበቡ ይልቅ የሰው ልጅ በፍቅር ከአምላክ ግዙፉ ሰውነት ከመላ ዓለማት አምላክነቱ በመቤታችን ማህፀን አድሮ በአጭር ቁመት በጠባብ ደር ተወስኖ አዳምን ያዳነበት ጥበቡ ይደንቃል ይረቃል በዓለም ሁሉ ትልቁ ፍቅር ትልቁ ተአምር ፍቅር ነው የዓለማችን ደሞ ትልቁ ኃጢያት ውሸት ነው ምክንያቱም የዓለማችን ትልቁ ፍቅር ምንድነው ከተባለ አምላካችን የሰው ልጅ ለማዳን አይደለ በፍቅር የመጣው ትልቅ ይባላል ትልቅ ነው ፍቅር አምላክ ነው ምንል አምላክ ፍቅር ነው የምንለው እሱ ራሱ ኖሮትኛል ለማዳን እሱ ራሱ ቀምሶ ጥሞ አጣመ ሊቀመርፋቂላል የካኑ የድግሱ አለቃ ሰውዬ ቀመሰና ለሌሎች አቀመሳቸው አለ ጌታችን አምላካችን መዳንታችን ኢየሱስ ክርስቶስ እነሆ ስጋዬን ብሉ እነሆ ደሜን ጠጡ ይህ የዘላለም ህይወት ነው ከዚህ የበላ አይራብም አይጠማም ሲል ለሐዋርያት መጀመሪያ ራሱ ሙሶን ያቀመሳቸው ይህንንም ለማጠየቅ ዛሬ ካህናት ሲቀድሱ ራሳቸው ስጋውን ደሙን ቀድመው ይቀበሉና ለክሉ ካኑ ያቀብላሉ ከዛ በኋላ ለምእመናኑ ለህዝበ ክርስቲያኑ ያቀብላሉ ማለት ነው ታዳ እኛ ምስጢር ያለባት እቺ ሀገር ስጋው ወደሙ የሚፈተትባት ክርስቶስ በልጅነቱ የባረካት የጎበኛት በስጋ ከናቱ ጋራ ለናቱ ቀድሞ ቃል ኪዳን የሰጣት ሀገር ኢትዮጵያ ምስጢርናት የምስጢር ሀገርናት ምስጢራዊ ምድር ትባላለች ጥበበኞች አሉባት የጥበበኛ ምድር አላት ዘረደሸት የወለዳቸው የዘረደሸት የልጅ ልጆች ክርስቶስ በተወለደ ጊዜ ኮከቡን በባህር ላይ አይቶ ስሎ አሳይቷቸው ነበር እነሱ ታዳ ምን አደረጉ ኮከቡ ሲወጣ የሚያሳየው መልእክት ስለነገራቸው ሰባ ሰገል ካዳም የተሰጣቸውን አዳም ለሔዋን የሰጣት ጅመንሻ ነበር ሽቱ እጣንና ወርቅ ይነን ሲዋረድ
ከአዳም አጥንት ጋር አብሮ ሲዋረድ ሲዋረድ መጨረሻ ላይ ወደ ማን መጣ? ወደ ኢትዮጵያ ምድር። ወደ ኢትዮጵያ ምድር ሲመጣ በዚህ ምን ሆኗል? ሰባ ሰገል አዳም ለሔዋን የሰጣትን እጅ መንሻ መላእክት ሰጠውት። ሰባ ሰገል ክርስቶስ ሲወለድ ለጌታችን ለንጉሱ ገበሩለት። ማለት አዳምን ስትፈጥረው ከፍ አድርገህ አለቀህ ፈጥረኸው በገነት እንዲኖር ሔዋንንም ዝም ብሎ እንዳያገባት እጅ መንሻ ለሴት ልጅ እንዲገባ ስርዓትን ስታስተምር የሰጠኸው መባ ለአዳም አደራ ብለህ ለሔዋን የሸለማት እንቁ ይኸው። በቀዳማዊት ሔዋን ሞትን፣ ዛሬ ግን በዳግሚት ሔዋን በእመቤታችን በቀዳማዊ አዳም ሞትን፣ ዛሬ ግን በዳግማዊ አዳም ጌታችን ኢየሱስ ክርስቶስ ዳን። እናም ንጉስ ነህ፣ ንጉሰ ሰማይ ወምድር፣ ለአንተ ምስጋና ይገባል። ንጉስ ነህ፣ ወርቅ ይገባሃል፣ ክህነት አለህ፣ እጣን ይገባሃል፣ ከርቤው ሽቱን እያሉ ሰጠውታል። ያቺ የሆነባት ሀገር ታዳ ዛሬ ምን ሆናል? ምስጢረ ኢትዮጵያ። የኢትዮጵያ ምስጢር ረቂቅ ነው። የቃል ኪዳኑን ታቦት ማለት ለሙሴ ከሰማይ የወረደለት ታቦት፣ ታቦተ ጽዮን በሀገራችን በኢትዮጵያ አለች። ማንም አይዘርፋትም፣ አይወስዳትም። ክርስቶስ ሲመጣ የኢትዮጵያ ንግስት እነሆ ብላ ሰባ ሰገል እንቁ ከርቤና ሽቱ ለክርስቶስ እንደገበሩ ክርስቶስ በመጣ ጊዜ መስቀሉን የሚይዙት እኮ እነዚያ ህጻናት 14 እልፍ ህጻናት እኮ ከኢትዮጵያ ንግስት ተቀብለው እኮ ነው። ይችናት የምስጢር ሀገር ይሉሃል ኢትዮጵያ። ይችናት እወቃት ወዳጅ፣ አትጥላት፣ አትመጻደቅ። መቅሰፍቷና ጅራፏ ክፉ ነው አይደለም፣ አንተን ብዙዎችን አዋርዳለች። ኢትዮጵያን የሚጠብቃት የእግዚአብሔር ቃል ኪዳን እና እግዚአብሔርን የሚያምኑ የእግዚአብሔር ወዳጆች የበረሀኞቹ ጸሎት ነው። የኢትዮጵያ ምስጢረ ኢትዮጵያ። ኢትዮጵያን ብዙ ሰዎች ብዙ ዓለማት በፍቅር ወደው የሚመኟት አሉ። በቅናት አብደው እንደ ዲያብሎስ ሊያጠፏት የሚሹ አሉ። ቤተ ክርስቲያንንና ክርስቲያንን ዲያብሎስ ሊያጠፋ እንዲፈልግ እግዚአብሔርን የማይወዱ ክፎችም ኢትዮጵያንና ኢትዮጵያውያንን ለማጥፋት ይተጋሉ፣ ይሮጣሉ። ማለት ገንዘባቸውን ይፈልጋሉ፣ እነሱን ይጠላሉ። ሀገራችን ወርቅ ናት። ይቺ ምስጢር ታዲያ የሚገለጠው መቼ ነው ካልከኝ፣ በተንኮልና በመተት በሴራ ባለ ትውልድ ሳይሆን ሰላማዊ ጊዜ ይመጣል። ርግቦች ፈልተው ወደ ዓለም ይበተናሉ። ርግቦች እንዴት ሆነ ከተባለ፣ በኖህ ዘመን ቁራ ነበር፣ ተላከ፣ ስጋ እየበላ በዚያው ቀረ። ርግቧ ግን ተመልሳ ለንጉሷ ለኖህ መልእክቱን አድርሳ ቄጠሞውን ይዛ መታለች። ዛሬም ቢሆን የቁራ መልእክተኞች ከቤተ ክርስቲያን አድገው ኢትዮጵያ አሳድጋቸው የሚሰድቧት ቤተ ክርስቲያን የሚገፏት ሁሉ እንደ ቁራ ተባረው ከቤተ ክርስቲያን ይቀራሉ። ርግቦቹ የዋሆቹ ግን የእግዚአብሔር ወዳጆች ቄጠማውን ይዘው ይመረቃሉ። ንጉሳቸውም ይመረቃቸዋል። እነሱም በክብር ይኖራሉ፣ ተወደው ከብረው እንደ ርግብ የዋሁ ነው። ይህንን በረከት አግኝተን የኢትዮጵያን ምስጢር እንድንካፈል እግዚአብሔር መልካም ፈቃዱ ይሁንልን። ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክሳዊ ተዋሕዶን እግዚአብሔር በቸርነቱ ይጠብቅልን። ለዛሬ ያዘጋጀውላችሁ ቪዲዮ ይህንን ይመስል ነበረ። አሁንም ስለ አምላከ ቅዱስ ጊዮርጊስ የቅዱስ ጊዮርጊስን በረከት አትርሱ፣ ተሳተፉ እያልኩ ከስር ዲስክሪፕሽን ቦክስ ላይ የባንክ አካውንት ስልክ ቁጥር አስቀምጥላችኋለሁ። ተሳተፉ ላለው እየተሳተፋችሁ ያላችሁት ቅዱስ ጊዮርጊስ በነፍስ በስጋ ይጠብቅልኝ። ስጦታችሁ በፊቱ የተወደደ የከበረ ይሁን። እግዚአብሔር ከሁላችን ጋር ይሁን። አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ቆዩልኝ። በበረከቱም ብዙ ወንድሞች እንዲሳተፉ አጋሯቸው።